አባቱ በጣም ርቦኛል። እኛችን ሳምቡሳ አስጠኝ ቶሎ በል ቶሎ በል። ምን ልታዘዝ? እባክያችን ሳምቡሳ ትሰጠኝ? ውይ በጣም አዝናለሁ ወንድሜ። ይህ ግለሰብ ቀድሞ አዟል። ያው እንደምታየው ደግሞ አንድ ነው ያለው። እንዴ ምን ማለት ነው? እዚህ ጋር ቀድሜ የተገኘው ስኔ ቅድሚያ ሊሰጠኝ ይገባል። በጣም ይቅርታ፣ ቅድሚያ ታዝዤዋለሁ። ባይሆን ዳቦ አለ ላምጣ? እኔ የጠየቅኩ ሳምቡሳውን ነው፣ ዳቦውን አልፈልግም። ታዲያ ምን ማድረግ እችላለሁ? ቅድሚያ ታዘዝኩታ። ባይሆን ሻይ በእኔ ግብዣ ጠጣ። ለእሱ ዳቦና ሻዩን ስጠዋ። ቀድሜ እዚህ ጋር የተገኘሁት እኮ እኔ ነኝ። የኔ ወንድም ቀድሞ በመጣ ሳይሆን ቀድሞ ባዘዘ ነው። ገባ? አንተን አላናገርኩም። ጉዳዩ ከሚመለከተው ሰው ጋር ነኝ። በቀጥታም ሆነ በተዘዋዋሪ ጉዳዩ ይመለከተኛል። ያዘዝኩት እኔ አይደለሁ እንዴ? ተመጋቢ እኮ እኔ ነኝ። ገባ? ቅድሚያ መጥቼ አንተ ስትመገብ ዝም ብዬ ማ ይመስልሃል? እና ምን ልታመጣ ነው? ማመጣውንም አሳያለሁ። ማው ምን ልታመጣ ነው? አይገባም። እንዴት አላቸው? ምን ያሉ ሲቀር ምን የሚያጣላ ነገር አይደለም እኮ እንዴ። ሁለታችሁም ቁጭ በሉ እኔ ልጅ ከትምህርት ቤት ሲመጣ እሰጠዋለሁ ያልኩት አንድ ሳምቡሳ አለ፣ እሱን አቀርባለሁ።